በቃ ሁኑ፣ የምትሆኑትን ሁኑ፣ እናንተ የምትሆኑትን ሁኑ፣ ወንድሞቻችሁም የሆኑትንም ይሁኑ። በሚያመልኩበት መንገድ ያምልኩ። እኔ እንዲህ ነው የምልህ። ተቀባዩ ራሱ አቤት ይላል አይልም? ምል እኔ አይደለሁኝም ቅርጽም የምሰጣቸው። ስለዚህ ይሄ አያጣላንም፣ ይሄ ምንም አያከራክረንም። ሁላችንም ግን ለእግዚአብሔር ክብር እንሰበር፣ አሜን። ሁላችንም ለእግዚአብሔር ፊት እንውደቅ፣ አሜን። ልባችን በእግዚአብሔር ፊት ይሰበር፣ አሜን። በቃ ይህንን ደግሞ የሚያይ አባት ነው ያለን። ክብር ለኢየሱስ ይሁን። እንዲህ ብቻ ነው እንዲህ ነው እና እግዚአብሔር ፊት ልክ ነው። ሁላችንም እግዚአብሔር ፊት ንጹህ ነው፣ እግዚአብሔር ፊት ልጅ እንሆን። የሚመለከተኝ የኔ ነው። የኔ ቤት ላርጋት፣ ቤቲን ልስበር፣ የቤቲን ልብ ዝቅ ላርግ። የኔ ስራ ይሄ ነው። አሜን ፓስተርዬ። Yeah.